ይቅርታ ጠይቀው ነበር። አንዳንዶች እንደውም ተላላኪ ነበርን ከዚህ በኋላ የአማራ ዞን የሚልከን። ሚዛን አስጠብቀው ከመምራት ሌላውን እንዳያዘጋጅ፣ አሁን አማራ እንዳያዘጋጅ የሚያደርጉት እነሱ ናቸው። ከዶክተር አብይ ይጀምራል። የአማራን ህዝብ ካልጠበቀ የእሱ እዚህ መቀመጥ ምንድን ነው ፋይዳው? እንደዚህ አይነቱ እንኩቶ ማለት የማይረባ ከዚህ በፊት በአርሶ አደሮች እጅ ያልነበረ መሳሪያ አለ። አንዳንድ ካጠቃቀም ጉድለት፣ ይሄ የስልጣን ጥማቱን የስልጣን አረሩ ገና አልበረደለት። በህገ ወጥ መንገድ ከመጣ እስከሚያጠለውለው እንደምንና እርምጃ እንደምንወስድበት ያውቃል። ሻቢያ ግን ጥቃት ታረስብናለች ብሎ በተደጋጋሚ ስጋት አለብን ብሎ 10,000 የማይሞራውን የአማራ ልዩ ኃይል ይፍረስ ሲሉ የተመልከታቸው እንትናቸው እንደ አንዳንዶች እኮ በቲቪ ቀርቦ ተናግረዋል። የመካናይዝድ ክፍለ ጦሮች መሳሪያቸውን እዛ ነው ያለው፣ እስካሁን ትግራይ ውስጥ ነው ያለው። በቃ በሙሉ እዚህ ከአማራ ክልል አመራሮች የሚታየው አንዳንድ ችግሮች ሲፈጠሩ ብዙ ጊዜ ህወሓት ሁለት ሶስተኛ እጅ ሁለተኛ እጅ የሚለው አንዳንዴ እንደ ፖለቲካ ሳታየር እንደ ቀልድም እየታየ መጣ። የተሻሉ መሪዎች እንዳይመጡ በደንብ ሰርተውበታል። ይሄ ብአዴን የሚባል ደግሞ አስፈጽሞታል። ኦሮሚያ አካባቢ ያሉ መሪዎችም ሆን ብለው ይሄ ክልል አስረው ነው እየሄዱ ያሉት። እንኩቶ አመራር ነው ያለው። የአቅም ማነስ አለ። ውዳቂ የወደቀ ማለት ነው። ሌላ አዲስ ነገር የለም። ትግራይ ላይ የሚደረግ ጥቃት የኢትዮጵያ ጥቃት ነው። ምንጊዜም የትግራይ ሰላምና ደህንነቱ መጠበቅ አለበት። ለምንድን ነው ይህ ሁሉ የኃይል ዝግጅት የሚያስፈልገው ብለን እኔ ምሳሌ እንዳንድ ወጣት አስባለሁ። ጦርነት አለ። ኢትዮ ኤርትራ ጦር ጊዜ 100 ኪሎ ሜትር ገብተን ነው ሰባብረን ነው ይወጣል ነው ጀነራሉን ቁጭ አድርገን ነው ወንጀል የፈጸመውን ኮሎኔል ወደ እስር ቤት የወረወር ነው። ይሄን ነው የምንሰራኛ። በማን ክፍተት ነው? ምን ስላልሆነ ነው ሰኔ 15 የተፈጠረው የሚለው ነው። ምን ብዙ ጊዜ ስብሰባ ሲደረግ አሳመነው ስብሰባዎች አይገኝም ነበር። አምባቸው ሲጠራ ምግባሩ ሲጠራ ስብሰባዎች ላይ አይገኝም። የፌዴራል መንግስቱም ትግራይን ሊያሰጋ መቻል የለበት። ያን ስጋት በመሰረቱ መፋቅ አለበት። በኦሮሚያ ክልል ከቅርብ ጊዜ ደግሞ እንደዚህ ወታደራዊ እንቅስቃሴዎች ልዩ ኃይል እንደው በኢትዮጵያ ታሪክ ልዩ ኃይል መጀመሪያ የሰለጠነው በሶማሌ ክልል ነው። ባለፈው አብዛኞቹ አሁን እዚህ በስልጣን ያሉት እስከ ዛሬ በተደረገው ምርጫ እያጮረበሩ የመጡ ኮረጆ ገልባጮች አጭበርባሪዎች ናቸው።